አቤት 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 እስኪ እስኪ ዙርና ዙርና ያጆን ፈገግታው ራሱ ጉዳይ ፈውሰው እ አረ ለጌታ ክብር ይሄ ብራይት ፊትማ ለጌታ አሜን በለስ ይሄ ይውለ እ ጁጁጁ በለስ አዎ ምን ማለት ነው ፊት ከመላክ ይልቅ ያበራል ማለት ነው አሜን ኢየሱስ ጌታ ነው እሁድ ጧት መልእክት ነገርኩ አይደል ታስተምራለህ አንተ እ ቆይ መንግስት ቢሮ ምን ነው መሰራው መንግስት ስራ ነው መሰራው አይ መንግስት ምን ነው መሰራው አታክል እግዚአብሔር ይውል ታስተምራለህ በቃ ሰው ነው መተክለው ሰው ነው መተክለው አሜን በል አረ አሜን በለው ሰው ነው መተክለው አሜን በል በክርስቶስ ኢየሱስ በርሱ ስር ሰደው እንዲመላለሱ ሰዎችን ተተክላለህ ማታ ጠዋት ሁርለታ ታስተምራለ በየ መልእክት ነገር ከዛ ከሰዓት የመጣው ነብይ ምን ደገመ አስተማሪ ነው ብሎ ደገመለ ጋሽ ጋሽ ብራኑ ኢየሱስ ጌታ ነው ና አንተን ነው የሚያገኘ መንፈስ እስኪ እኔም በሉ እኔ በሉ የኔም ነገር በሉ የኔም ነገር ህይወቴ በሉ ህይወቴ መንገዴ ሁሉ በሉ ከዛሬ በኋላ በሉ ተቀይሯል በሉ እስኪ መንፈስ ቅዱስ በሉ በኔ ላይ በሉ ያ ሆኖ ይሰራል በሉ ኢየሱስ ነው ሆነበ ዋሳካ ተኮሮ ለጎ ሶፖራ ፓሻካ ሳቴከረ ነገስ ዋቻቻቻቻቻ ሩባ ታና ማሴከረብስ ሁዩ አዙዙ ካቻቻ ሁዩዩዩ ማታታ ይውል ሄይ ሄይ ያያ ማቶ የሞተው ነገር የተቀበረው ህይወት አገኘ አንተ ስትነካው ሃሌሉያ ሃሌሉያ እስቲ ዘለል ወደ ላይ ማሳ ህያማስ የውል ማታታታ ከእንግዲህ በኋላ እንደዚህ ነው በቅጥር ላይ እየዘለልክ እግዚአብሔር ኃይልን አድሷል ኃይሉን አድሻለሁ አለ ጌታ ኃይሉን አድሻለሁ አለ ጌታ ኢን ጂሰስ ኔም ማቶኮ ፓሳታ ከረለበስ ነገሩ ሁሉ ታደሰ ትንሣኤ ሆነ ትንሣኤ ሆነ ለጤንነት ትንሣኤ ሆነል አሜን ለጤንነት ትንሣኤ ሆነል ፈውስ ሆነል አሜን ያማል ምን ኩላሊ ናው ደስ ማጃጃ ጆጆጆጆጆ ኢን ጂሰስ ኔም ፈውስ ሆነል ከእንግዲህ ሕያው ምስክር ሆነ ትመላለሳለ ለሰፈር ምስክር ትሆናለ ጌታ ኢየሱስ ከኩላሊት በሽታ ፈወሰኝ ብለ መንፈስ ቅዱስ ፈወሰኝ ብለ ተመሰክራለ አሜን ሂድ ተቀመጥ ለጌታ ክብር ስጡ እስኪ እንዲህ በለው አጠገብ ያለውን ሰው አንተን ሊያብራራ የሚችል በለው አንተን ሊተርክ የሚችል በለው መንፈስ ቅዱስ ብቻ ነው በለው አንቺ ሰዎች በተለያየ መንገድ ይተርኩሻል ማለት ነው እ በተለያየ መንገድ ማለት ነው ብለው አይተው መሰለኝና ደሳለኝ ለከረ እ እንደው በቃ አንድ ሽብር ለስተበት ይውሶ ምን አስባ ነው እንጂ ሚልሽ እ እ የሆነ በቃ ለኔ አዝናኑ አይልሽ እ ለከረ ኢየሱስ ጌታ ነው አሜን ከዛሬ በኋላ አንቺ አትጨነቂም ለስ እንደው በጣም ትጨነቂያለሽ ማ ይሉኝውን አይሉኝ ይሉንታን ካንቺ ላይ ዛሬ ቱበይስ አሜን አሜን ቱበይስ ወለ ይሉንታ አለብሽ አሜን ይሉንታ አለብሽ አለ አሜን ሆ እ በጣም ሸመኛ ማለት ነው እ ሸመኛ እስኪ ቱበይ እንደዚህ ከዛሬ በኋላ በይ ከዛሬ በኋላ እኔን በይ እኔን እግዚአብሔር በሚያኝ አይን እግዚአብሔር በሚያኝ ራሴን አያለው በይ ራሴና ከዚህ ውጪ በይ ስጋና ደም ስለሚያወራው ነገር ግድ አይለኝም በይ ከዛሬው መንደር ላይ አካባቢ ላይ ቀበሌ ላይ ስምሽ ተቀየረ ከዛሬው ማቶ ማሳካቴ ሰፈር ውስጥ የተሰጠሽ ታርጋ ዛሬ ተነቀለ ማቶ ሮጋ ታረበሳ ሉጋ ሳቴ ከረበስ አይረዱሽም ሰዎች ማሳካ ቶሮ ሎጎ ሳፓቴ ነሜስ
ውጁ ማሳከቴ ከረለ በቴሌቪዥን ዋሳከታ ሰፈር ይውልሽ አከባቢ ራሱ እቺ እንደ ሜንትና ልጅ አይደለ የምናጋት በዚህ ታሪክ የምናጋት ታሪክ ታሪክ ለለውን ባለ ታሪክ ጠላቴ ወንኩትን ወዳጅ አረጌ አሳዳጅን ጉትን ነካኸኝና በቅዱሳኑ ፊት አቆምኸኝና ዘምራልከኝ ዘምራልከኝ ታሪክሽ ተቀየረ ዛሬ አካባቢ ላይ መታወቂያሽ ተቀየረ ቤተሰብሽ እንኳን አንቺን ማታታታ የማይረዱ ሆነው ሳለ እግዚአብሔር ማቶ ቆራ ባዛጋና ባዛ አሁን ገብቶ የሚያስረዳ መልአክ ወደ ቤት ላኩነ አረ ተረጃት የሚል እሷ የእግዚአብሔር ፕሮግራም አለባት የሚል መልአክ ማታ ማቶ ካታ in Jesus name ፕሪካቶና ማሳቶሮሎጎስ ዋው ተላውጣሽ ነው መተጋቢው ዛሬ ፍትሽን ሳይው ራሱ ነው ምን አገኘሽ ብለው ማታታታ አሜን ደሞ ጥማትሽ ነው አንቺ በቃ የሆነ የእግዚአብሔር እጅ ካልመጣ በስተቀር አከባቢ ሊቀበለኝ አይችልም ይያለች በያለው ብለሻል እግዚአብሔር ይለምን እንደው ማቴን ይያልኩ ነበር ተናግር ያለው ማታ እስኪ ማታ ባውስኪ ማታ ማለት ይወለ ጨለማ ሄደ ማለት ነው ማቶራ ባሰካ ቶላዛ በኢየሱስም ከህይወትሽ ላይ ጨለማ ተገፈፈ ጨለማ ተገፈፈ አለመከናውን ተገፈፈ አለመሰማትን አነሳው ለጌታ ወይ ያፍሽን ቃል አከብደዋለሁ አሜን እንግዲህ ትኩረት የማይሰጥሽ ቤተሰብ ውስጥ መስተመጨረሻ ለምላነው ቸርች ምቴ ነው ያሚሉ ሰዎች ሁሉ አሉ አሁን ነው የምትመለሰው ይላሉ አለመለሰም ባይስ ያለ አለመለሰም ባይ ማቶራ ማሰከ ተነበሰ ኢየሱስ ጌታ ነው ምጋታታተው አለመለሰም ወደ ኋላ የግብጽን ሽንኩርታል በላ በለው ቃል ኪዳን ገባው ለራሴ አመልክሃለሁ ኢየሱሴ አለመለሰም ወደ ኋላ የግብጽን ሽንኩርታል በላ ቃል ኪዳን ገባው አመልክሃለሁ ተመቸ ጉያ ተመቸ ይበለውስኪ ተመቸ ቤት ተመቸ አልመለስም ወደ ኋላ የግብጽን ሽንኩርታል መላ ቃል ኪዳን ገባው ለራ አመን አያያያያያ ኢየሱስ ጌታ ነው አሜን አንቺ እንደዚህ ሆነሻል ከኔ አይ አንቺ መልክት ነው ትምርቱን በደንብ ስሚ ስትፈልጊ ያኔው ትምርቱ የገባይ ሲል ወንበር በደጋ አርገሽ ከስክ ሰው ራሱ ወጥመጪ ዛሬ አይፈነከተ መንፈስ ቅዱስ ይጣበቀዋል አሜን አሜን በል አሜን አትደንግጥ ኢየሱስ ጌታ ነው አሜን እስኪ እንደው መንፈስ አግኝቶት ወድቆ የሞተ የተሰበረ ሰው ሰምታችሁ ታቃላችሁ አይታችሁ ታቃላችሁ ወይ የተፈነከተ ሰው አይታችሁ ታቃላችሁ እስኪ መንፈስ ቅዱስ ይያው ነው በል እስኪ ይደግፈኛል በል አሁን በአልኮል ቢሆን የምትወድቀው ቆስሎ ነው የምትነሳው በአረቄ በካቲካ ላይ ወደቀ ቆስሎ ነው የሚነሳው በመንፈስ የወደቀ ግን ተፈውሶ ነው የሚነሳው በሽታውን ጥሎ ነው የሚነሳው ችግሩን ጥሎ ነው የሚነሳው ጥያቄውን ጥሎ ነው የሚነሳው